فاست ساسابوچ نا ربانا بيسترتوچ قس بقس فيت لاي بتليم بعينوچ لاي اشاراني توالو بابزانيو كيسارا نو سلا نغروچ واغا يمياستمرن يساو قال كقساوي نغروچ كله يبلطه زلاقي نو ساوچ بتلمدو اطافانتا بلو يميتروت በአብዛኛው የራሳቸው ሞኝነት ነው ለሞኞች የሚጽፍሰው ሁሉ ግዜ ብዙ አንባቢዎች እንዳሉት ያውቃል ማንንም ሰው ለረሰ ጉዳዩ ሲል ሙሉ በሙሉ ካልጻፈ በስተቀር የሚጠቅም ነገር አይጽፍም ሐዘኖቻችን ከሞላ ጉዳል የሚመነጩት ከሌሎች ሰዎች ጋር ባለን ግንኙነት ነው እኛ ያለንን ብዙ ጊዜ አናስብም ነገር ግን ሁሉ ጊዜ የጎደለንን እናስባለን እንደ ሌሎች ሰዎች ለመሆን ስንል 3/4ኛውን እኛነታችንን እናጣለን هيوت يما يقارط يمموت هيدت نو اونات كله بثلاث درجات يالفال اندنيا يسالقوبتال ሁለተኛ بحيل يقاوموتال ثالثنيا راسون يغلطه ويم بماسرجه يترغاغته نو تبلو تقباينت ياغنيال كلهم سو يعلمن وسن لموسن يراسون رأي وسن يوسدال سأجري ده يليلو أشوه يلم نغرقن سأجري ده يليلو بزو أشوه كالله عند سو بچنينتن يما يودكونا نسعنتن يودم مكنياتم أسو بچان سيون بچانو بأونات نزعى يميونونا هممن لما سوگت دستان مسوعات مادرق غيل سترفنو تراسووش قزياتشون انديت اندميا سالفو ياسبالو چلو تايالو سوگن انديت لتاك امبت اندمي چل ياسبال اسچگاريو نگر عندن نگر بتمساساي قزيه እውነትና እውነት ሊሆን እንደማይችል ብዙዎችን ማስተማር መሞከር ነው እርካታ ከህመም ነጻ መሆንን ያካትታል ይህም የህይወት አውንታዊ አካል ነው ሐሴት በተደጋጋሚ ደስታን የሚሰጠንን ነገር መደጋገም ነው በጣም ላለመከፋት አስተማማኝ የሆነ መንገድ በጣም ደስተኛ ሆናለሁኝ ብሎ አለመጠበቅ ነው ሀፍት ከባህር ውሃ ጋር ይመሳሰላል ብዙ በጠጣን ቁጥር እንጠማለን ዝናም እንዲሁ ነው በራስ ውስጥ ደስታን ማግኘት አስቸጋሪ ነው ነገር ግን ደስታን ሌላ ቦታ ማግኘት አይቻልም የሰው ልጅ ደስታ ሁለቱ ጠላቶች ህመምና መሰላቸት ናቸው ከሞኝነት ሁሉ የከፋው ሞኝነት ለሌላ ለማንኛውም አይነት ደስታ ሲባል ጤናን መስዋዕት ማድረግ ነው አንድ ሰው የሚናገረው ምንም ይሁን ምን አንድ ሰው በጣም ደስተኛ የሚሆንበት ጊዜ የሚተኛበት ሲሆን በጣም ደስተኛ የማይሆንበት ጊዜ ደግሞ ከእንቅልፍ የሚነቃበት ሰዓት ነው ተፈጥሮ እንደሚያሳየው ለህቀት ወይም የማሰብ ችሎታ ሲጨምር ህመምም እንደሚጨምር ነው ከሞትክ በኋላ ከመወለድ በፊት የነበርከውን ትሆናለህ ዓለም የእኔ ሐሳብ ነው
እያንዳንዱ ቀን ትንሽ ህይወት ነው። ብቻ መኖር የሁሉም ታላላቅ ነፍሳት እጣፋንታ ነው። ሳትሸፋፈን እውነት በጣም ቆንጆ ናት። በድርጊት ታላቅ ልብ ዋናው መመዘኛ ሲሆን ለሥራ ግን መመዘኛው ብሮ የሆነ ጭንቅላት ነው። ያልተለመዱ ነገሮችን ለመናገር አንድ ሰው የተለመዱ ቃላትን መጠቀም አለበት። ኩራት ራስን በቀጥታ ማድነቅ ነው። ለውጥ ብቻውን ዘላለማዊና የማይሞት ነው። ችግሮችን ማሸነፍ የህልውናን ሙሉ ደስታ ማግኘት ማለት ነው። የጥበብ ሥራን እንደ ልዑል ተንከባከቡት። በመጀመሪያ ያናግራችሁ። ማንኛውም ጠቃሚ የሆነ መጽሐፍ ወዲያውኑ እንደገና መነበብ አለበት። ጤና የትኛውንም በረከቶች የሚበልጥ ሀብት ነው። ከታመመ ንጉሥ ይልቅ መንገድ ዳር የወደቀ ጤነኛ የሆነ የኔ ቢጤ የተሻለ ነው። ታማኝነቱን ያጎደለና የበደለ ሰው ለዘላለም ያጠዋል። ማንበብ በሌላ ሰው አእምሮ እንደ ማሰብ ነው። በራስ አእምሮ ከማሰብ ይልቅ እያንዳንዱ ሰው ሙሉ በሙሉ ራሱን ሊሆን የሚችለው ብቻውን ሲሆን ብቻ ነው። የሰዎች ከሰዎች ጋር ተግባቦት መፍጠር ማህበረሰቡን ከመውደድ አይደለም የሚመነጨው፣ ከብቸኝነት ፍራቻ ነው። ስላለን ነገር አልፎ አልፎ እናስባለን፣ ስለሌለን ነገር ግን ሁሌም እንጨነቃለን። ሰዎች የሚያሙ ከሆነ አንተ ለራስ ብቻ ሳይሆን ለሌሎችም ትበቃለህ ማለት ነው። የተወደዳችሁ አድማጮቼ፣ ባቀረብኩላችሁ አስተማሪና አነቃቂ አባባሎች እንደተማራችሁበት አምናለሁ። በቀጣዩ ተመሳሳይ ይዘት ባላቸው ቪዲዮዎች እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።